سلام تنا استلين يا برنامج أنت كتاتي أوش زوتر بيجي سامن تو بيسات ودرنا أنت بك ميلوكي يا شو جمرال يا بالفوت سامن تات برنامج أنت كتاتي لاشو حساب أشون مكرات شو سلاك أفلا أشون الجيجار كي أمسك جنالو يا زينم سامن برنامج أنت كتاتي لاشو هنديوس كرينو لاي بالو أدرشة حساب أشون مكرات شون أنت تك أفلون أدرى رالو بتلاقي بيوتيوب متكتاتي لو تمل كاشو تشين يا أنت بيجي سامن تو ما يدلم زوتر زاو لاي سلالة سبسكرايب بمدرج فيديو تشاتشنن يتكتاتلاچو مكراچوننا كومنتاچون دمو ازاو انديتاسفرولل بزي اغاطامي دمتيق ودالو باسالفنو سامنت اندمتاستاوسوت بتام كمن ودو يگزابر سو توماس متكوغا يارگنون قويتا كفلولت لزينيا سامنت دمنادرج قال گفتن نبر يتلايينو يزانيون كفلولت ودنانت ايزن متنال ابراچون قويو كتاموست سماچو كمينسو ለሌሎች ሰዎች ይኖራሉ ተብሎ ከሚነሱ ሰዎች መካከል አንዱ አንተ ነህ። አጥቢያ ቤተ ክርስቲያን ራሷን ይችላል ለሌላ አጥቢያ ቤተ ክርስቲያን ትልልቅ ስጦታዎችን ስናደርግ እናቃለን። አንተ ራስህ በግልህ ለአጥቢያ ቤተ ክርስቲያኗ በጣም በተደጋጋሚ ለግልህ እንኳን መኖሪያ የመጡ ነገሮችን ለአጥቢያ ቤተ ክርስቲያኗ ስትሰጥ እናቃለንና ብዙ የመዝራት ነገር ላይ አለ። እና ብዙ ሰው የሚለው ቶሚ በጣም ይዘራል ለመቀበል እንደም ቁጥብ አይነት አከይዳለው ይባላል። ሌላ ከዚህ ጋር ተያይዘው የሚያነሱልህ እንዲያውም አንዳንድ ጊዜ አጥቢያ አብሮት ለሚያገለግሉ ሰዎች እስኪያስቸግር ድረስ ማለት አጥቢያ ቤተ ክርስቲያኗ እሱ ሚማራት ፍላጎት ይያለ ኒድ ይያለ የወረሊ ክፍተት ወቀ በዚህ ጋር በትዘረጋ የሚባል ነገር ይያለ እሱ ግን ለሌላ አጥቢያ የመሄድ ነገር አለ ይባላልና ይሄንን ከይተማርከው ይሄንንስ ይወት ለይተው ማለት እንግዲህ ከሆነ መልካም ነው እንግዲህ ከሆነ መልካም ነው ያው ሁሉም ሰው ሊኖረው የሚገባ ነው እንጂ የኔ ዩኒክ ነው ብዬ አልቆጥርም ዩኒክ ነገር አላየሁበትም ምክንያቱም ይሄ ለአማኞች ሁሉ ሊያደርጉት የሚገባ መጽሐፍ ቅዱሳዊ መርህ ነው የኛን ብርቅዬ ሆኖ የውደሳ የሚያመጣም ነው ብዬ አላስብም ሁሉም ሰው መኖር ያለበት ነው ይሄንንም ደግሞ ካለ ከራሳችን የመጣ አይደለም እኛን ለማወቅ ከመዳናችን በፊት የነበርነውን ማወቅ ነው አይደለም ስለኛ ለማወቅ የዋላ ታሪካችን የዋላ ታሪካችን ከቆሳዊም ነገር ጋር ከገንዘቡም ጋራ ከመናምኑ እንዴት እንደነበርን ካወቅን በኋላ ደግሞ ምን አመጣው የሚለው ወንጌል ያመጣው ነው እውነት ነው በክርስቶስ አስተምህሮ የመጣ ነው ክርስቶስ ያደረገውን በማድረግ በመለማመድ የመጣ ነው እና እኔ ቤተሰቦቼ ያንን ይለማመዱ የነበሩ ናቸው የማካፈል ስርዓት የመስጠት ስርዓት ጠላቶቻቸውን የመውደድ ለጠላቶቻቸው የማካፈል እኔ በዛ ያየሁት ነገር ቀላል አይደለም በጣም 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 ጥልቅ የሆነ ብዙ ነገሮች አይቻለሁ አንደኛ በዛ አይነት ቤተሰብ ነው ያደኩት ይሄንን ግን እነሱም ዝም ብሎ ያመጡት አይደለም ወንጌል አንብበው ነው በወንጌል ውስጥ ስለነበሩ ያን ኑሮ እዛ ውስጥ ነው ያመጡት ገባ እና ስለዚህ እኔም ደግሞ ያንን ወንጌል ስቀበል ከነሱ ያየሁት አለ ያነበብኩት አለ ስለማመደው የመጣ አለ ስለዚህ አጥቢያ ቤተክርስቲያኒቱም እንግዲህ ተካይዋን ነው መምሰል ያለበት ተካይዋ ያገኘው ደግሞ ከ ወንጌሉ ነው ከሌላ የታገኘው የለም ከኢየሱስ ክርስቶስ ነው ስለዚህ ይሄ የአንድ የክርስትና ህይወት ነው ማካፈል ለሌላው መኖር ለሌላው ኖሮ ያሳየን ጌታ ስላለ ነው ስለዚህ ለኛ ኖሮ ያሳየን እኛ ዳነን እኛ ደግሞ ምንቀጥለው ፈለጉ ምንቀጥለው ለሌላው በመኖር ይሄንን የማዳን ስርዓት እስከ ዓለም ዳርቻ ይዘን መሄድ ነው ስለዚህ ይሄ ነው መሪ ይሄ ነው በመስጠት ያለ መከልከል ነው ማምነው በመቀበል ግን ደግሞ የራሱ የመጽሐፍ አሁንም ይሄ ከመጽሐፍ ቅዱስ ነው መቀበሉ መስጠት ላይ በቃ ምንም ተላቀቀ ነው የሚለው እስከ ራስን እስከ መስጠት ድረስ ነው የሚለው ልኬት የለውም አይደለም ጋቁም የሚለው በቃ ምንም ነገር የለም ራስን እስከ መስጠት ድረስ ብሎ ለጥቶታል መቀበል ላይ ግን
ብዙ የተጻፈው አይደል አየህ ቁጥም ጽፎ ስለዚህ እሱ ተጽፎ ነው እሱም ተጽፎ ስለሆነ ነው ስለዚህ አየህ የተጻፈ ነገር አለ እንዴት ነው የመጣው ለምንድን ነው የመጣው ብዙ ነገሮች አሉ መታየት ያለባቸው ማለት ነው ጳውሎስም ያይ ነበር ታቃለ አይደለም ጳውሎስ አሁን መስጠቱ ላይ ስታየው እንደ ክርስቶስ ነው እሱ ገባ አይደለም እንደ ክርስቶስ ነው መቀበሉ ላይ ስትሄድ ግን ከመቄዶንያ ሲሆን ይቀበላል ከተሰሎንቄ ሲሆን ይቀበላል እዛው ተሰሎንቄ ላይ ደግሞ እየሰራ ሳይቀበል ያገለግላል እዛው ተሰሎንቄ ላይ ከነሱ ሲወጣ ይቀበላቸዋል እነሱ ጋር ያለ ግን እየሰራ ያገለግላል ይሄን ለምን እንዳደረገ በዛው በተሰሎንቄ ውስጥ ማየት ይጠይቀናል ቆሮንቶስ ላይ በፍጹም በረከትም አይቀበላቸው ኖሮም አይቀበላቸው የተከለው ቤተክርስቲያን ነው ለምን የሚለው ደግሞ እሱም አለው በዛው ሴቲንግ መታየት አለበት ገባ ጳውሎስ የሚቀበለውም የማይቀበለውም አመለካከቱ ወንጌል ነጻ ስጦታ ነው ብሎ ነው የሚያምነው በቃ አይደል ነጻ አይደል ነጻ እኮ ነው በቃ ወንጌል ላይ ከፍላላው ምንም ነገር ከሱና በሱ በሆነ ልብ ብቻ ነው ምንም ወንጌሉ በተቀበልከው ሰበካ ላይ የከፈልከው አለ እና ያንን ለማሳየት ነው አለመቀበሉ በአንዳንድ ቦታ ላይ ወንጌል ነጻ ነው እኔም በነጻ ልስጠው በነጻ መስጠቴ ወንጌል ነጻ መሆኑን ማሳየቴ ነው ብሎ ነው የሚያስበው ጳውሎስ ይሄንን ግን የሚያደርገው እንደየ አጥቢያ ቤተክርስቲያን ነው። ይሄንን የሚጣረዝ አካባቢ ላይ ይሄንን አያረግም። ግን አሁን ለምሳሌ ፊልጵስዩስ ላይ የወንጌል ማህበርተኞች ናቸው። አይ ይሄ ነው አይ የወንጌል ማህበርተኛ ከወንጌል ጋር ከተሳሰረ ስጦታው ወንጌል ከሆነ ፓርትነርሺፕ ከሆነ ሽታ እዛ ካለው ከነሱ ጋራ ይቀበላል እሱም ይሰጣል። የመቀበልና የመስጠት ስለት ያለው ይሄንን ነው እሱም ይሰጣል እሱም ይቀበላል አየ እንደዚህ ወንጌል ንጹህ ከሆነ ምንም አይነት ከወንጌሉ ሽርፍራፊ የሆነ አስተሳሰብ እሱ በሚለማመደው መብቱ እንኳን ቢሆን ከወንጌል እንግዲህ መብላት መብቱ ነው መብቱ እንኳን ከሆነ በዚህ የወንጌል ዕውቀት ላይ የሚነሳ ከሆነ መብቱን ይጥላል አየህ እንደዚህ አይነት ነገሮች አለ እና እኔም ይሄንን ነው መቀበለው ስለዚህ መስጠት እስከ ራስን እስከ መስጠት ነው መቀበል ላይ ግን አያዋለሁ ይሄንን አስተሳሰቤን አስተምህሮቴን አካሄዴን ወይም ደግሞ የአገልግሎቴን ስርዓት የሚረብሽብኝ ከሆነ አልቀበልም ስጦታ መናቀ አይደለም ይሄንን የሚረብሽብኝ ከሆነ እመልሳለሁ ወይም ቸርች ወደ ቸርች ሁሉ በአብዛኛው ወደ ቸርች ቸርች ይግባ አንዳንዱን መሰለ መቀበልን ላይ መጠንቀቅ አለ አንዱ ልንገር እንዴ የቸርቹን አመጡ ላንተ ሊሰጥ ይችላል ሞክብሎት እንዴው ዘይ ላይ ምናልባት በጎ ፈቃድ ከሆነ ልታነሳልኝ ትችላለህ አንድ ትልቅ ሰው በኑሮ ደረጃ በምን ልኬት ጥሩ ስራ የሚሰራ ሰው አስራቱን እንዳለ ለግል ላንተ ሊሰጥ በደስታ ሲያካፍል በፍጹም አስራት ከሆነ በዛ በኩል ብለ ከሰው ጋር እንትን ያርክበት ሁሉ ሂደት ነበር ማለት ስንት ነገር እንገራለን እዚ ነገር ላይ ማአት ነገር አለ ገባ ሰዎች አየ ስርዓት መዘርጋት ያስፈልጋል በተለይ የፋይናንስ ስርዓት መዘርጋት አለበት ወነተኛ ስጦታ ወነተኛ ሆኖ አንተ ጋር ይምጣ ከህዝብም ይምጣ ከሎካል ቸርቹም ይምጣ ጳውሎስ እኮ ለማያቃቸው የሚያቃቸውን የተከላተን ቤተክርስቲያን አልቀበልም ብሎ እንግዲህ ቴዎሎጂካል ነገር ስላለው ማለት ነው ግን የማያቃት ያልተከላት ሮሜኮ ስፔን ሄዳለ ወደ ስፓኒያ ሄዳለውና በሚሄደው ጉዞ እኔ በክርስቶስ ሙላት መጣለሁ እናንተ ደግሞ በገንዘብ ሙላት ተጠብቁኝ ብሏቸዋል ሲተረጎም ያ ትርጉም ተከክለው በዛ ተረዱኛላችሁ የሚለው እኔ በክርስቶስ ሙላት መጣለሁ እናንተ በገንዘብ ሙላት ደግሞ ተጠብቁኝና ወደ ስፔን ሄዳለሁ ብሏል አየ ዲዘርን ያረጋል ማለት ነው ያያል ማለት በክርስቶስ ትምህርት ላይ በወንጌል አካሄድ ላይ ረብሻ የሚፈጠር ከሆነ ጳውሎስን እዛ ውስጥ አታገኘው ለምን የሚኖረውም የተጠራውም ለዛ ስለሆነ
ለተጠራንበትን ነገር ማስቀደም ግዴታ ነው ግዴታችን ስለሆነ በቁሳቁሱን አናስቀደም ለምሳሌ አሁን አንዳንድ ጊዜ በአጥቢያ ደረጃ በወንጌላዊ ማህበረሰቡ በራሱ ሊሆን ይችላል አንዳንዴ ምን እውነትም እንደተገኘም ባይታወቅም ግን ለምሳሌ እገሌ ወደቀ ተብሎ ይጠቀሳል ወይም ደግሞ እገሌ ስቷል ይባላል ወይ እገሌ ከሆነ ማህበሩ ከዚህ ከኛ አሁን ካለንበት የወንጌላዊ ሰርክል ገሸሽ የመደረግ ወይ ዱላ ጽሁፍ ዛቻ አይነት የተለያዩ ስድብ ንግግር ወይ በዛ ያለበት ሰው አካባቢ ላይ ብዙ ጊዜ ቶሚ በሌላ በኩል አለ ይባላል እና አንዳንድ ሰዎች ምን ይላሉ ቶሚ እንዲያለ ነገሮችን ያበረታታል አይነት ሌላ አይነት ስዕል ይስላሉ ከአንዳንድ ሰዎች ጋር ሲያገኙ ይሄ ያባትነቱ ነው ወይስ አንተ ምንድነው አንተ ጋር ያለው ከእንደዚህ አይነት ሰዎች ጋር አብሮ የመቆም ነገር የግላው ያቋምም ነው መጽሐፍ ቅዱሳዊም ነው አካሄደ ብዬ የማስባቸው አካሄዶች አሉ ግን ጥያቄው ተገቢ ነው ገባ በሌላ አንግል ደግሞ ተገቢ ጥያቄ ነው ምክንያቱም ማበረታታት የሚለው ሊሰመርበት ይገባል አንድ ነገር እኔ የማደርግበትን መንገድ ካልገባህና ካላየኸው አንድ አንግል ነው እንጂ ሙሉ ላይሆን ይችላል ስለዚህ በሌላ እይታ ይሄ ሲታይ ይሄ ሌላ ስዕል ያሳየ ሊሆን ይችላል ሊሆን ይችላል ስለዚህ እንደ ትክክለኛ ጥያቄ ነው ማየው ገባ ግን እኔ ያንን ለማድረግ ነው እሄዳለሁ ብሎ ማሰብ ግን ደሞ እኔን መጠየቅ ይጠይቃል አይደለም እኔን መጠየቅ ይጠይቃል እና ለምንድን ነው እኔ አንደኛ አስተዳደግም አባቴ ሰው ሲያነሳ የወደቁትን ሲያነሳ እንደዚህ አይነት ያደከበት ነገር ኢንፍሉዌንስ ያደርጋል ከዛ ደሞ ወደ መጽሐፍ ቅዱስ ስትመጣ መጽሐፍ ቅዱሱ ላይ እንደዛ ነው የሚያስተምርህ ገባ እንደዛ ነው የሚያስተምርህ ከዛ በኋላ የራስህን ደግሞ ነገር የጨመርክበት ትሄዳለህ እንጂ መጽሐፍ ቅዱሱ ባላንስ ያስፈልገዋል አሁን በነሱ ባሉት ልሂድና የኔ ለመልስ በሰፊው ሐሳብ ነው ለምን ተገቢ ስለሆነ ማለት ተገቢ ነው እንደገና ሰፊም ነው አንዳንድ ጊዜ መጽሐፍ ቅዱስ ላይ ሰላም አትበሉ አትብሉም የተባለበት አለ ገባ ለዛ ዘመን ለዛ ጊዜ አንደኛ አሁን ሁለተኛ ዮሐንስ ላይ እንደዚህ ተብሏል ለምንድን ነው ብለ ወደዛ ክፍል ብለ ስትሄድ በክርስቶስ ትምህርት የሚያሄዱትን ብሎ ይናገራል ተላይዋቸው እንደዚህ ይላል ሌላ ደግሞ ተሰሎንቄ ላይ ደግሞ አለ ተሰሎንቄ ላይ ደግሞ ራሱ እንግዲህ ተሰሎንቄ ላይ ያለው አው ደግሞ ሌላ ነው ተሰሎንቄ ላይ ደግሞ ምንድነው ተላይዋቸው ይላል እዛ ሰላም አትበሉ ነው የሚለው አብራጁ አትጠባበሩ እንደዚህ እዚህ ጋር ደግሞ እንዶም ተለዩ ይላል አትተባበሩ ይላል የነሱንም መልስ እዛ ውስጥ እንድስላለ ነው ከዛ ደግሞ ግን አትጥሏቸውም ይላል ግን አየው ጥላቻን ደግሞ መሰረት ያለው አይ እዛ ላይ አለ እዛ ቦታ ላይ ደግሞ ምንድነው ስትል በክርስቶስ ስርዓት በክርስቶስ ትምህርታ ስርዓት በእኛ በነገርኳችሁ ሐዋርያዊ ወግ የማይሄዱትን ብሎ ነው የሚናገረው እንግዲህ አየው እንዴት እዚኛው ማለ እዚኛው አለ ምክንያት አለው ምክንያቶቹ በደንብ መዘርዘር አለባቸው ለተሰሎንቄ መታየት አለበት እንደ ዮሐንስ መታየት አለበት ሌላ ደግሞ ይሁዳ ላይ ደግሞ አለ ወደ ይሁዳ ደግሞ ስትመጣ ይሁዳ ላይ ደግሞ የይሁዳ እንደውም ባብዛኛው የተጻፈው የሐሰተኛ ትምህርቶችን ገባ አይደለም ከነዛ እውነተኛውን የወንጌል እምነት ተጋድለ ስለማያዝ የተጻፈ ነው እና በእንደነዚህ አይነት ደግሞ ሐሰተኞች የሚጋልብ ሐሰተኞች አስተማሪዎች ማለት ትምህርታቸውም ላይፍ ስታይላቸውም ሙሉ በሙሉ የተበላሸ የወንጌሉ ጽርቅ በሆነ አሁን እነዚህ ደግሞ ሲጻፍ እንትን ነው ተጋደል እምነትን አስጠብቅ ለአንዱን እምነት ጠብቅ ብቻ ሳይሆን ወደ ታችኛው በመንፈስ ቅዱስ እየተሞላችሁ እምነታችሁን እየጠበቃችሁ ካለ በኋላ የሚከራከሩ ወቀሱ ይላል አድኑ ይላል ማሩ ይላል አየው እዚህ ደግሞ የማዳን ተልእኮ እንግዲህ የከፋውን እንኳን እንደ ይሁዳ እና እንደ ሁለተኛ ጴጥሮስ ያለውን ገባ ምራፉ ላይ ያሉትን አካሄዶች ራሱ ምን ማድረግ አለብህ የእድፋቸው አይንካህ እንጂ
ትምርታቸው ውስጥ አትዋጥ እንጂ የትምርታቸው የተበላሸ ስነ ምግባር ገባ አይደለም ተጠቂ አትሁን እንጂ እነሱንም ራሱ ማዳን አየህ ማዳን ገባ ማውቀስ መማር ግን አለብን ይሄኛው ደግሞ ሌላኛው እንግል ነው አየው ማለት ሌላ ደግሞ አለ እንደ ቆሮንቶስ አይነት እንደ ጢሞቴዎስ አይነት ደግሞ አሉ ዲሲፕሊን መታደርጋቸው አየው ዲሲፕሊን የምታደርጋቸው ደግሞ አሉ ገባ ማለት ኖ አሳልፍ የሰጠኋቸው እስከሚል ለሰይጣን እንደዚህ አየህ እርሾ ስለሚሆን ትምህርቱ እርሾ ሆኖ ሎካል ቸርችን ሁሉ ስለሚረብሽና ኢየሱስን ከዛ ወንጌሉን ከዛ የወንጌሉን ህይወት ሙሉ በሙሉ ያወጣዋል እንደዚህ ከሚያደርገውን ደግሞ እርምጃው ይገባል አይደለም ይሄን ያክል ነው በአመራር ደረጃም ያሉትን ጢሞቴዎስ አሁን ለምሳሌ ያክል አንደኛ ጢሞቴዎስ ምዕራፍ 3 ላይ ኤጲስቆጶስን የመሾም መስፈርት ያመጣል እንዴ የኤፌሶን ቤተክርስቲያን ነው ግን አስቀድሞ ተሾመው ነበር አይደለ የሐዋርያ ሥራ ምዕራፍ 20 ላይ ኮሹ ተሾመው ኤጲስቆጶሳት እንደነበሩ ነው አሁን ሌላ እንደ ሹመት ያመጣ አሁን እንደኛ አይነቱ አገር በየአራቱ አመቱ ነው አይደለም ስለነበረ አይደለም የነበረው ምንድነው በትምህርቱና በላይፉ በሐሰተኛ ሳይሆን አመራሩ ኤጲስቆጶሳቱ ከመጠቃቻቸው የተነሳ ቤተክርስቲያኒቱን እንደመሪ ሆኖ ህልውናዋን አደጋ ውስጥ ስለከተቱ ጳውሎስ አስቀድሞ ያወራዳቸዋል ስማቸው የተቀሰ አንተም ይሄንን ወቀጥል አዲስ ሲሾም ግን በዚህ መስፈርት ይግባ መስፈርቱ ግን ምንድነው መሰለ የወንጌልን አስተምህሮና የወንጌልን ህይወት በጠበቀ ሁኔታ ያንን ቅርጽ የሚያስይዝ ነው እንግዲህ አራት የተለያየ አይነት አይተናል አራት አይደል አምስተኛም ሌላ አለ ለነገሩ ብዙ ነው ያለው እንዴ ግን አምስተኛውንም ልንገር ደግሞ እሱ ትንሽ ታይፑ የተለየ ነውና ሶስተኛ ዮሐንስ ላይ ያለ ዲዮጥራጠስ የሚባለው እሱ እኮ ከአስተኛ የሚመደብ አይደለም የኦሪጅናል የሆነ አገልጋይ ነው አሰት ምንም የሚል ነገር አታገኝም እዛ ውስጥ የሚባል አሰት ትምርት ውስጥ ግን ሐዋርያትን አይቀበልም ይሄ አይነት ደግሞ አለ የማይቀበል ወንድሞችን አይቀበልም ማለት ይጋፋል ማለት እንትን ነው ይሄ ደግሞ ሄዶ አንድ ጥግ ላይ ይሄዳል የሐዋርያትን ትምርትና የሐዋርያትን ላይፍ ስታይል ካልተቀበልክ ስልጣን ካልተቀበልክ የሆነ ጥግ መሄድ አይቀርም አንድ ወጣ ላይ ያኛውን ያንን ጥግ መንካታ አይቀርም ግን ይሄ ሰው እንደ ከኢየሱስ ጋራ የነበሩትን ሐዋርያት የማይቀበል ነው ከዛ በኋላ የመጣ ነው በእነሱም የተገለገለ ሊሆን ይችላል ገባ አይደለም ይሄ ምንድነው ስልጣን ተኮር ግትር የሆነ ባህሪያዊ ጠንካራ የሆነ ስለዚህ ምን ይለዋል ለጋይዮስ ይሄን ሰው ይለየው እንደዚህ አይነትም አሉ እንደዚህ አይነትም ሰዎች አሉ ይባላል በባህሪ ጠንካራ የነበሩትን ሰዎች ይተቻሉ ማን እንደሆነ እንዲታወቁም ይደረጋሉ ግን እኔ አንደኛውን አንግል ነው ያደረኩት ወደ እኔ ልምጣ እኔ ያደረኩት እኔ የማደርግበትን እንዲያቀ ማለት ነው ህዝቡ እና ደግሞ የሄድኩትም የተወሰኑ ቦታዎች ነው ከዚህ በኋላም ሊሄድ ይችላልው ግን ከሄድኩበት አላማ በእነዚህ እይታ ነው የሚሄደው ምንድነው አላበረታታም አስተምሮቱን ጠይቃለሁ ልምምዱ ትክክል መሆኑን በሰሚ ሳይሆን ሄጅ አጣራለሁ የሚወራ ሁሉ እውነት አይደለም በጣም ሄዶ ማየት ጥሩ ነው ሌላ ደግሞ የምትሄድባቸው ቦታዎች ከመወለድ ወይም ደግሞ በሆነ ጊዜ ላይ ሁሉን ነገር አውቆ የጨረሱ አይደሉም ስለዚህ እኛ ቀድመን ደግሞ ያለን ሰዎች ሄደን እንጨምርላቸዋለን ገባ ሊያደርጉት ካሉት ወይ ይጣቀባሉ ወይ ራሱ ከነበሩ ያርሙታል ገባ አይደለም ካልነበረ ደግሞ እኛን ሲያዩ ይበረታታሉ ገባ በጣም የዱላው ማአት ገባ አይደለም አገር ለቀው እንዲሄዱ እስከሚያደርግ ድረስ የሚያደርስ ከሆነ እዚሁ ሆነው ገባ አይደለም የተቀበሉትን የወንጌል ፍርአት ገባ አይደለም እንዲያስኬዱ ያደርጋሉ ስለዚህ በፍሬው ነው የምትለየው እና ምንድነው ያበረታታ የሚመስለው በአንድ አንግል ስናይ ነው ስለዚህ እኔ አርማለሁ አሁን እንግዲህ የሄድኩባቸው ቦታዎች ሁሉ ካሉ ጥያቄ ካለ ጠይቃለሁ
አስተምሮ ከሆነ ይሄ አስተምሮ ይጥቀማል ወይ ላለው አንዳንዱ አስተምሮ ሐሰት ባይሆንም ስህተት ግን ሊሆን ይችላል ያፍ ወለምታ ማይጠቅም ወይም የጀብድ ቋንቋም ለዋሎ አላሉ ብዙ ሊኖሩ ይችላሉ እነሱ ነገሮች ሊሆኑ ይችላሉ አንዳንዱ ደግሞ ከስር መሰረቱ ሊኖርም ይችላል ይሄ ሄደን ነው እንጂ ምናየው እዚህ ሆነ ለነረዳው አንችል እዚህ ከሩቅ ሆነን የሰሚ ልናጣራ አንችልም ለምንኛም እንደዛ ተብለናላ ያ በጣም ገባ ይሄን እኮ ነው በራስ የደረሰው ነገር ስለምታቅ እኔ አሁን አንድ ስለ አንድ ሰው ምንም ነገር በሰማ እንደራሴ ነው የምተረጉመው ያስተማርኩትን የኖርኩትን ለሄድ ያሰብኩትን አቀዋለሁ ስለዚህ እኔ እንደዚህ ከተባልኩኝ ይሄም ሰውዬ ምን እየተባለ ነው ብዬ ሄጄ በቦታ ላይ አይቼ እውነት ከሆነ አርማለሁ ከታረመ ካልታረመ ደግሞና እውነት የሆነ በጣም ለቤተ ክርስቲያንና ለወንጌል አካሄድ በጣም ትልቅ አደጋ ከሆነ እለያለሁ ስለይ በደንብ አቋሜን ገልጬ እለያለሁ ያ ቤተ ክርስቲያን ትብረት አባል ነህ እንደ አጥቢያ እንደ ቤተ ክርስቲያን ግን እንደ ልክ አሁን ከመታነሳው ሐሳብ ጋር ተያያዥ ስለሆነ ነው የቤተ ክርስቲያን አባላት ያልሆኑ የቤተ ክርስቲያን ህብረት አባል ያልሆኑ ነገር ግን በተለያየ ነገር ለምሳሌ በሐሰት በዝልምምድ በተለያየ ከሚጥ ትሄዳለ እሱ ራሱ እዛስ ችግር ማልፈጠረብህ እኔ ይሄን በግሌ ነው ማረገው የግል ነው ሌላው ደግሞ እንደ አብያተ ክርስቲያናት ያሉ አቋም መግለጫዎች እኔ ማምንባቸዋለሁ ለምን ምንም እዛ ቦታ ላይ ምንም ስህተት የለውም ያቋሙ መግለጫው ላይ ምንም ምታወጣለት ሊወጣ የሚችለው አለብዬ አላስብም ምክንያቱም ምንም መጽሐፍ ቅዱሳዊ ባህሪ ያለው ነው ገባ መጽሐፍ ቅዱሳዊ ባህሪ አቲቲዩድ ሌላ ነው ይሄንን መግለጫ ስሰማ በምን መንፈስ ነው ወጣ ብለል መተርጎም ሌላ ነገር ነው ገባ አይደለም በቀንነት ደግሞ መጽሐፍ ቅዱስን አንብበ እንደ መጽሐፍ ቅዱስ ነው የተባለው የሚባለው ማለት ደግሞ ሌላ ነገር ነው ስለዚህ አሁንም ያንን ያቋም የኔ አቋም ነው እኔ እንደውም በግሌ እኮ ያለኝ አንዳንድ አቋም እነሱ ራሱ የገለጹት አይመስለኝም እንደውም ከተጠቀሰው በላይ አንዳንድ የግላችን አቋም እኮ አለ አንዳንድ ቦታ ስንሄድ ያለ በየመድረኩ እንዴ አልተሰማ ይሆናል እንጂ በየመድረኩ አንጸባርቀናል ከባባር ነገሮች አሉ ማለት ኦ ብለ ሆ ብለ መውጣት ያለብን ማለት ነው ማለት እንዴት መደረግ እንዳለበት ለምን መደማመጡ ስለሌለ አንተ የሆነ እውነትን ስትናገር ያኛው ተሰደድኩ ይላል ሌላ ነገር ውስጥ ሆኖ ማለት ነው ገባ ማለት ነው ገባ እውነት መናገር ማሳደድ አይደለም ገባ ምንድነው እንትኑን ይጫወቱ ጌም ነገሩን ወደ ሌላ መልክ ይቀየራል አየ ለአሁን ያለ አንድ ቋንቋ አለ ለፖለቲካ ፍጆታ የሚባል ፖለቲከኞች ይተቀበሉት ያ እና ይሄንንም በዚህ ለተቀመው የቸርች ፖለቲክስ ቆም የሚባል አለ ለራሳቸው የግል ነገራቸው ማራመጃ አድርገው ይቀይሩታል ህዝቡ ላይ አንዳንዶቹን አትችላቸውም ግልጽ ለመናገር ማለት ነው በጣም አትችላቸውም እና እነሱን ሊያስቆም የሚችል ያለ አይመስለኝም አንዳንድ ጊዜ ምክንያቱም ሐዋርያቱም በእነሱ ዘመን ያላስቆሟቸው እንዳሉ ማመን አለብን እውነት ነው ያ እንደዚህ ማመን አለብን ሁሉን ሰው አንለውጥም ምን ለውጣው አለ ምን አድነው አለ ምን ቀይረው አለ ጠብቀ ነው ደሞ ብዙ እየተባለ ጠብቀ ነው ደሞ አምልጦ የሚያወጣለን ብዙ አይነት አሉ እና ስለዚህ እንጂ እንደውም እዛ በጨዋነት ነው የተቀመጠው ብዬ ነው እኔ ማስበው ገባ እና ግን እኔ ሲሄድ አብያተ ክርስቲያናትን ወክዬ አይደለም እኔ የሚሄደው በግሌ ነው ምን መሰለ አገሪቷ ላይ ማንንም ሰው ምን ማድረግ እንዳለበት ተፍቶበታል አሁን ባለው እንቅስቃሴ ውስጥ ሁሉ አው ግልጽ እንነጋገር ደስ ይለኛል በቃ ግልጽ እንነጋገር አገር የሚያክል ስለሆነ ሰፊ ነው ሁሉም ፈቃድ ይዞ የሚሰራ ነው ገባ በዚህ የመንግስት ፈቃድ አለ መብት የሚባል አለ እዚህ ጋር የሃይማኖት ነጻነቱ የፈቀደው ልኬት እዚህ አለ እዚህ ደግሞ የወንጌል ልኬት አለ
እዚ ደግሞ የትርምስ ልኬት እስታለላል ዘውርቅ እዛት እዚ ደግሞ ጎራዎች አሉ ያለ አይደለም የተለያዩ አብያተ ክርስቲያናት አሉ አየ የተለያዩ አብያተ ክርስቲያናት አሉ ስለዚህ በዚህ ውስጥ ምን መሆን አለብን ብለን ነው ማሰብ ያለብን አሁን ለወደፊቱ እንጂ አሁን ይሄንን ሁሉም ሰው ይሄንን መመለስ ይችላል ወይ ሁላችንም سنሰበሰብ ነው መልስ ምን ሰጠው ከሁሉም አብያተ ክርስቲያናት ሲመጡ እንደ አብያተ ክርስቲያናት ከሁሉም የቤተ ክርስቲያን መሪዎች ሲሰበሰቡ ከሰነ መለኮት ከባይብል ኮሌጆች ሲሰበሰቡ አይ ከህዝቡ ሲሰበሰቡ ልክ እንደ ሐዋርያ ሥራ ምዕራፍ 15 ሁሉም ማህበር ያለበት በቃ ሰብስበው ብይን ታስተላልፋለ ብይኑ ገባ ማለት በሚያስማማ ላይ ተስማማለ በትለያይ በማይጎዳ የወንጌል አካሄድ ላይ የወንጌል ህይወት ላይ ያመራል ላይፍ ላይ በማይጎዱ ነገሮች ላይ ደግሞ ልዩነትን እንጠብቀ ትሄዳለ በሚያስማሙ ነገሮች ላይ ተስማምተ ቅርጻ ሲዘ በወንጌል ሩጫ ላይ ልክ ሐዋርያቱ በኢየሩሳሌም ጉባኤ ላይ እንዳደረጉትና ድንጋጌ እንዳስተላለፉት ማለት ነው ያሉትን ነገሮች ማድረግ ይችላል በእንደዚህ ነው እንጂ አገራዊው ላይ ያለው ነገር ሊስተካከል በተወሰነ ደረጃ የሚችለው ሳፊ ነው ግን እኔ በሄድኩባቸው ቦታዎች ላይ ተሳክቶልኛል ብዬ ማምናቸው ብዙ አሉኝ ያልተሳካልኝ ደግሞ አለ ያልተሳካልኝ ስለ ገባ ሰዎች የማያቋቸው ማለት እንትን ነው አንዳንዱ ደግሞ በረጅም አመት የተሳካልህ አለ ጊዜ ይፈጃል ሰው ህይወት ላይ ለመስራት አስተምሮውን ነቅሎ ለማውጣት የሚሆን ህይወትን ነቅሎ ለማውጣት ጊዜ ይፈልጋል ገባ አንድ ሰው አብረው ሳትበላ ወንድም ሳታረገው ወዳጅ ሳትሆነው ልብህን ሳታሳየው ውስጣዊ ኢንተረስት ምን እንደሆነ ሳያቅ ናና እኔ የምልህን ስማ ብትለው አንተ ማን ነህ ቢልህ አደከ የዜግነት መፍቱም ነው ከመንግስቱም የሰጠው ነፃነት አለ ነፃነት መፍቱ እዛ ላይ ተለጥጦ ነገሩ ይራበሻል በጣም ስለዚህ ቀርቦ በመጠጋጋት መሆኑ በመጠጋጋት ነውና ግን እንዴ ሰው ወንጌል አያነብም ማለት ነው መጽሐፍ ቅዱስ አያነብም ማለት ነው ይሄስ መታየት የለበትም እኔ አሁን አንድ ቦታ ላይ ሄድኩኝ የሄድኩበት አላማ አይታወቅም ሰውየው ሮንግ ነው እንበል አሁን ሮንግ ነው በቃ ተሳስቷል እንበል ሰውየው ተሳስቷል እንደው ልም ያለ ወደ ሰይጣንም አጠጋጋው ሰይጣን ባይሆንም አጠጋጋው ሊሆን ስለማይችል አሁን ስለማይችል ነው እንበል እኔ አሁን እዛ አየውና የኔን አቋም የኔን አስተምሮት የኔን ላይፍ ያቃል ገባ ህዝቡ ደሞ ተከታይ አለ እኔ እዛ ስላለው እሱን ትክክል ነው ይላል ወይስ ባይብሉን ማንበብ አለበት ይሄስ የህዝቡ ድርሻ የሰራነውን ህዝብ ምን አይነት እንደሆነ ያሳይህም ይሄንን ማይለይ ህዝብ አዘጋጅተናል ይሄ እንደ አመራር ልንጠይቅ ይገባል እዛ ሄዶ አንድ ቦታ ሄዶ ትምህርቱን መርምሮ ህይወቱን መርምሮ አደራረጉን መርምሮ የመጽሐፍ ቅዱስ አቋም ይዞ የማይከተለን ህዝብ ከሰራን ትልቁ አደጋ ውስጥ ነን ያለ ነው ማለት ነው ብዙ ጊዜ ኦልሞስት በተለይ ደግሞ ሄድን ሁለት አመት ከተለያዩ አገልግሎቶች ጋር ቃለ መጠይቅ ስናደርግ ስለ ህብረት እናነሳለን የኛም ፕሮግራም ሞቶ የእግዚአብሔር ፍቅር ያወራል የክርስቶስና አካል አንድነት ለመጣበቅ እንሰራለን የሚል ስለሆነ ስለ ዩኒቲ ስለ መግባባት ስለ አንድነት ስለ አካል አንድነት ደጋግመን እናነሳለን እና ብዙ ጊዜ አገልግሎቶች እኛ ጋር ሲመጡ ፍቃደኛ እንደሆኑ ይነግሩናል ፍላጎቱ እንዳለ በራቸው ክፍት እንደሆነ ሁሉ ጊዜ ይነሳል ግን አክሽን ወስዶ ማን የሚለው ላይ ሁሌ ክፍተት አለ እና ሁሉ ፍቃደኛ ነው ግን አሁንም ድረስ ይሄ ግራና ቀኝ መራኮቶ አለ ግርግሩ አለ እና የሆነ የሚጠበቅ አካል ያለ ይመስላልና የሚጠበቀው አካል ማን ነው የሚለው ላይ ማየት አለብን የተለያዩ እንትኖች አሉ የአገልጋዮች ህብረቶች አሉ አገር ሁሉ አንድ ይሆናል እሱ ሌላ ታሪክ ነው ማለት በጣም መታሰብና ሊሆን ይችላል ላይሆን ይችላል ትልቅ ነው ዋይድ ነው ሰፊ ነው በጣም ሰፊ ነው
جن اندي انتنو على جبا اندي عينتو على يتلاقي هبرتو تجلو يمريوش برت مي بالال ياقل جاوش مي بالال ليلا يا بيات كرسيانات على يا بيات كرسيانات ليلا على جن النزيد جمو وتم يهونو بات عندنا جر بينور ملكامرو سو بيهون ترونا بر أي تعلم أي بعلم قلت لكم ليونتو يباري مثلاً يال يعني إن دوزم بيسايو كذا الرسكوت بتيقل لأقوام باهري نو شجراتن يباري نو ينو مامنو سلازي يا يباري شجرو تشاتن كتك الرفولن اندي ما اندي ما تناشن كتك أي الرفولن يا عينت نجار نورو ملك الله نجار مسرات يتشالل جن سهول لجن باللبت باللبت انتن وسط يا اللبتن مسفرت اللي دلهم مسافة كده ساي مسفرت يهبرت مسفرت أموالته لذا سمي تدرجو قبة ليونتون يزو ليو يهونو ناقل غروتو يزو جن عند بمياس ما موسر دمو تقو أماوي أكبروت بالله سرعتوس مهدا أسفل قال إني أقول لهم سالك تيجي هون يالكوا بيا تكسيانات مش شال على الملة لزينو تر تيجي ترون عندي زين دزين دزين تيجي دال أنتن الناق أهلن استمروتهم الناق أهلن هيوتهم الناق أهلن جين متادر كونا غير عندي عينت عندم تيام التانو عندي تايو الله يميل بترو ويجي ترجنال أنا لمن تيجون يعلم بزهبرة تسكال لو درس هبرتو لهبرتو سم من نتيالينين نجر ماوك على باجو ومناين يا استساسبناو يا نوانوارناو ويس من دنو كاني مسمات على باجو كاني سمو يميا كوتن دال لهونو بجمت يعني دميا جمت ستونو يا كربوني كذا دمو ينن نجر قال طرو دمو حساب ستوين ይሄንንም ይሄንንም በታዩ ይሄኛውንም በትነካው ይሄኛው ደግሞ ቢሆን ይሄኛው ደግሞ ጥሩ ነው እስቲ ይሄኛውን ማድርገው አሜን ብዬ ነው ወጣሁት ገባ ማለቴ ለምን ልምድ ያላቸው ባግልግሎት በቀዳሚነት ብዙ ልምድ ያላቸው ናቸው እዛ ቦታ ላይ ተቀምጣው አው እንደዚህ እንትን መባባል የለብንም እንዴ አውና የተለያየ አመለካከት ሊኖረን ይገባል ብዙ እኮ ዋጋ የከፈሉ በጣም ትልልቅ አገልግሎት ያገለገሉ ሰዎች ያሉበት ቦታ ነው ስለዚህ ከነሱ ምን ወስደው አለ ገባ ከኔ ወሰድኩት አለ ስለዚህ የነሱን ጨምር ያለው የጋሽ ቤተን ደግሞ የተለያየ አንግልህን በማድርግበት ጊዜ ላይ የነገረኝ ደግሞ በጣም በጣም ጥሩ ነገር አለ ስለዚህ የኔን ሲደመር የጋሽ ቤተን ኢሚዲየት ያለውን የነሱን ወስጄ ደግሞ እንቀሳቀሳለሁ ይሄ ትልቁን ህብረት እንዴት እንደሚሆን እናያለን እንግዲህ ወደፊት ወደፊት እግዚአብሔር ያረጋዋል ብዬ አምናለሁ ጥሩ ማሰብ ጥሩ ማየት ጥሩ መመኘት አይከለከልምና ጥሩ በማሰቡ ጥሩ በማየቱ ጥሩ በማመኑ ስርዓት አንድ ቀን ይሆናል ግን እስከዛ ድረስ ግን ባላቸው አምስት አብያተ ክርስቲያናት ሆኖ የፈጠሩት ህብረት ካለ መሪዎች የተወሰኑ የፈጠሩት ካለ ሌላኛውም የፈጠረው ካለ አሁን በነ ሐዋርያው ዮሐንስ ያሉ የመሪዎች ህብረት አለ እና እነሱ አሁን ጥሩ ይሄዱ ነው ጥሩ ያደረጉ ነው ዛ ጥሩ ነው እና በዛ አካባቢ ያሉት ደግሞ ለዛ አካባቢ ይሄዱ ውስጣቸው ደግሞ ይሄ ያለ ደግሞ ወደዛ ይሄዱ እንደ ቤተ ክርስቲያን ደግሞ አብያተ ክርስቲያናት አሉ ስለዚህ እንደየመልኩ እንሂድና ተጠያቂነትና ተጠሪነት ባለው ስርዓት የወንጌሉን ወጥነት እናሳይ ልዩነታችን ለአንድነታችን እንጠቀምበት በተለይ ለአገልግሎት የምታረጋውን ተነቃቀ ባነሳ ደስ ይለኛል ብዙዎችም ምስክር ስለሆኑ በተደጋጋሚ ቀድም እንዳልኩት ከስጦታዎችን ከመታረግበት ስርዓት ውጪ ኢቭን ያንዳንዱን ነገር ተነቃቀ ባለው መልኩ ሁሉም ሰው ሊረዳው በሚችል መልኩ ያዘጋጀ የምታረጋውን ነገር እኔም ስለማደንቅ ለሌሎችም ትምርት ስለሆነ ብናነሳው ደስ ይለኛል በተለይ ይሄንን ቤት መኖሪያ ቤትህን ስታስመርቅ የተናገርከው ነገር ነበር ጋሽ ቤተም በዚህ ቦታ ላይ ነበር ሳቸውም ይናገሩ የነበረው ያጥባ ቤተክርስቲያን መሪዎችም አብረው ካንተ ጋር ሚያገለግሉ
ተገኝተው ይናገሩት የነበረው ነገር በጣም ጥንቃቄህን በሚያሳይ መልኩ ነበርና እዛ ላይ አንድ ገጠመኝ ላንሳ። ምናልባት አንተ ሰምተው ይሆን አላቅምና ሌላ ጠረጴዛ ላይ የነበሩ በእንደዚህ በወንጌል አገልግሎት እርሻ ላይ ተሰማሩ አገልጋዮች ቁጭ ብለው ሲጫወቱ ነበርና አንደኛው ከመካከለ ላይ ቤት በጣም ስለሚያምር ስለወደድ ነውኛ ይሄንን ቤት ሰራዋለሁ ብሎ ተናገረ። እና እዛ መካከለ የነበረ አንደኛው ሌላው አገልጋይ ምን አለ ቤቱን እንኳን ተሰራዋለህ ተገዛዋለህ የቅድሙን መስከረነት ግን ከየት አመጣዋለህ ብሎ የተናገረው ነገር ነበርና እኛ በወቅቱ እንደ ፈገግ ብለን አለፈን። ግን ነገሯ ስትታያት ቁም ነገር አላት ይመስላል። በእንደዚህ አይነት ጥንቃቄ አልፈ በእንደዚህ አይነት መስከረነት እንደ አይነት ህይወት ላይ መኖር ትልቅ ቫልዩም ያሰጠው ነገር ስለሆነ እና ለአገልግሎት የምታረጋውን ጥንቃቄ ህል ለሌሎች ብናነሳ ብናሳይ ይብየን ማነሳል እስከቻልን ድረስ አገልግሎቱን የሚመጡኑ ነገሮችን አካሄዶችን ስርዓቶችን መከተል ያስፈልጋል። የወንጌሉ የሚጠይቀው ክርስቶስ የክርስቶስን ስም በሚወክል ደረጃ ነገሮችን ማድረግ ተገቢ ነው። ሌላ ደግሞ የሰውን አእምሮ የሌላኛውን አእምሮ ጳውሎስ እኮ ብሏል አይደለም በዚሁ ቅድም በነገርኩ አውዱስት ቆሮንቶስ ላይ ወንድሜ ያለ ስጋ ስበላ የሚሰናከል ከሆነ ስጋ ለዘላለም አለብላ ያለበት ምክንያቱ ምንድነው? አንድ ሰው አንተ እዚህ ስጋ ትበላለህ የጣውት የተሰዋ ስጋ ነው ብሎ አምኗል። እሱ ግን ምንድነው የሚደመድመው ለጣውት የተሰዋን ስጋ መብላት ሳይሆን እጣውቱ ቤት ሄዶ ተካፋይ ሆኖ ካጋንንቱ ማህበር ጋራ እስከ መቀላቀል ያለውን ያንን ህብረት ይቋረሳል ነው የጳውሎስ እንትን። ስለዚህ እዚህ ጋር የምትሰራቸው ነገሮች ወስታኝነት አላቸው የምታደርጋቸው ነገሮች። ቀድም የተባለውም ነው ቀድም እኮ ያነሳው ነው አንተ የምታደርገው ነገር ሌላው እንዴት ምን ይማርበታል ያልከኝ ማበረታታት የሚባል እዚህ ውስጥ ከተተው እዚህ ውስጥ ይታያል። ትክክለ አይዲያዎች አሉ ማለት ነው። እኛ የምናደርገው ነገር የምናደርጋቸው ነገሮች ትምህርት ሆነው ሊቀየሱ ይችላሉ። ያ በጣም ይሄንን ነገሮች ትክክለኛ ልምምዶች ሆነው የጽንፈኛው ያ ዋናው ክልከላ ያለበትን እንትን ሊነኩ ይችላሉ። ስለዚህ ምንድነው ማድረግ ያለብን? በተለይ አሁን ወደ ጠየቀይ ልምጣና የህዝብ ገንዘብ የእግዚአብሔር ገንዘብ ወይም ደግሞ የቤተ ክርስቲያን ገንዘብ ባለበት ክልል ላይ ነው ያለነውኛ። ቅርብነን አይደለም ቅርብነን ማለት ነው። ስለዚህ ይገባ አገባባለው ስርዓት አለው የሚያስገባ ህዝብ አለ አስገብቶ ደግሞ የሚቆጠር አለ ቆጣሪዎች እየተለዩ ናቸው። ከዛ ደግሞ ከማህበሩ የተወጣጡ ከዛ ደግሞ ከማህበሩ ከተወጣጣው ደግሞ ያንን ተቀብሎ ባንክ የሚያስገባ አለ። በባንክ ከወጣ ደግሞ በባንክ ስርዓት ውስጥ ደግሞ በፋይናንስ ስርዓት በቼኮች ስርዓት ደግሞ የሚወጣ አለ። አሁን በእንደዚህ አይነት ውስጥ ስላለን እኛ አየ ምንም ነገር ኑሯችን ከተቀየረም ካነሰም ቶሎ ብሎ ከዛ ጋር ሊደመር ይችላል። ከዛ ጋር ደግሞ ተደምሮ ሰው ካየው ምን ብሎ ነው የሚወደው? አንድ ትክክለኛ አሁን ራይ ያለው አንድ ቤተክርስቲያን የሚተክል ሰው ይሄ እዚህ ቦታ ላይ ተጠንቀቀ ካላደረክ ምንድነው የሚመስለው? በወሬም የተሰማውን እሱ እውነት አድርጎ ነው ያሳያል አየው አይደለ? ስለዚህ እዚህ አካባቢ ላይ የምናደርገው ነገሮች ትክክለኛ ያልሆኑ ልምምዶች እና ትምህርቶች የህይወት ስርዓቶች እንዳይሆኑ ጥንቃቄ ይፈልጋል። ስለዚህ ማንኛውም ወደኔ የሚመጣ እኔ ማምነው ወደኔ የሚመጣ ማንኛውም ብሮች በቤተ ክርስቲያኒቱ መሪዎች እውቅና ሳይኖረው እንዲመጣ አልፈልግም። ይሄ የግል ያቋም ነው። በእንደዚህ አይነት ስርዓት በመሄድ አምናለሁኝ እና መሪዎችን አሳውቃለሁ። ከዛ ደግሞ ጋሽ ቤተ አለ እንዲያቃደርጋለሁ። ደሞ አንድ ወዳጅ አለኝ እንደ ታላቅ ወንድም የማየው ወደ 30 አመት ሰለሞን አለም ሰገድ። እሱ እንደ ፋሚሊ ነን እና ምንም ነገር ሁሉ ጊዜ አብረን ነው እምናወራው ዲስከስ እናደርጋው። ሜጀር በሆኑ ነገሮች ላይ አብረን እናወራለን ዲስከስ እናደርጋለን። ስለዚህ በተለያየ መልኩ ሁሉን ነገር ማሳየት ተገቢ ነው። በአጥቢያ ውስጥ ያሉ ሰዎች ብቻ ሳይሆን ከአጥቢያ ውጪ ያሉትም ማወቅ አለባቸው።
ስለዚህ እንደ ጋሽ ቤተ አለ እንደ ሰለሞን ዓለም ሰገድ አለ እንደ ደግሞ እንደ አጥቢያ ውስጥ አለ እንግዲህ ይሄ በቂ ነው የዘርግቻ መጻፉም ከሶስ መስከር ስለሚ ከሶስ በላይ ሆነዋልና ዘረጋግቼ በዚህ አይነት ነገሮች ምንም ነገር መኪናም ያስኩኝ የናረጋለሁ ቤትም ቢዝ የናደርጋለሁ ጌታ ጸጋ አብዝቶልን በእኛ በኩል ያለፉትን ብዙ ቤቶች ብዙ መሬቶች ብዙ መኪኖችን ቤተክርስቲያን ውስጥ አስገብተናል ቤተክርስቲያኒቱ ደግሞ አሁን አስተማማኝ ነገር ላይ ነት ያለችው ምንም እንደውም እያንዳንዱ አጥቢያ አይደለም መሬት የገዛው ገባ ማጥቢያዎች አይደለም መሬት የገዙት እኛንን አጥቢያ የገዛንላቸው ገባና እንደዚህ እስከዚህ ድረስ ሄደናል ማለት ነው ከዛ ይቺ የቤት ነገር ስትነሳ ኪራዩን ነው ቤቱን አሁን ከባንክ ገዛው አንተው ራስህ የምትከፍለውን ኪራይ ወደዚህ ተዛዘረው ቤት ይያለህ በክሬት ከፍላለህ እንደማለት ነው ማለት ነው ከዛ በኋላ የተጫወትን ይያለ ይሄን ሐሳብ መጣ ከባንኮቹ ባለቤቴ ስትሰራ ስለነበረ የምትሰራውም ደግሞ ካርድ ከረንሲ ጋር ስለሚያያዝ ካርድ ከረንሲ ያላቸው የማበደር ስርዓት ይሰጣሉ ባንኮች ስለዚህ ዛንኔ ማይተ ከሆነ የባንኮቹ ተገኝተው ነበር ባንኮቹና እንትኖቹ ተገኝተው ነበር የባንኩ ማናጀር እና የባንኩ ፕሬዝዳንት ነበሩ ኦኬ ያልኩና ለጋሽ ቤተም ለሰለሞን ዓለም ሰገድም ቁጭ ብለን እንዲህ አይነት ነገሮች አሉ ምን ይመስላችኋል ብናደርገው ጥሩ ነው ጊዜው ነው ጊዜው አይደለም ብናደርገው መልካም ነው የሚለውን ነገር መወያየት ፈለኩኝ በራሴ መወሰን አቅቶኝ አይደለም ግን በቃ ጥሩ እኮ ነው ምን ችግር አለው እውነት ነው በጣም ብዙ ምክር ያስፈልጋል ሌላ ደግሞ እውነትም ከወሰንኩኝ ከየት መጣ እንዴ ነገርኩ ከየት መጣ የሚል ጥያቄን ምዘግተ መስራት አለብህ ወይም የመጣበትን ቦታ ማሳየት አለብህ በደንብ ማሳየት አለብህ ይሄ አሁን ቀደም ካልኩ ክልል ዓለም ሆኑን አሳይታለበት መስመሩን በደንብ ይሄ መንገዱን ሰፊ ያድርገ መከተል ግዴታ ነው አየህ ይሄንን ያክል 33 አመት ወጣትነታችንን አየህ እድሜያችንን ይገባል ለነዴ የነበረውን ጉዟችንን ያቃጠልንለት ወንጌል ነው አይደለም በጣም በጣም በማይረባ ነገር ለቁስ ነገር ብለን ይገባል ልንረብሻው አንችልም መረበሽ የለበትም ስለዚህ ይሄና ከሆነ እዚው ሳይገባ ብትሄድ ምታገኘው ነው ማለት ይው ማለት አሁን እዚህ አካባቢ ያሉ ቤቶች ሁሉ እኮ እንደኛ ወንጌል ይዘው አገልግለው የመጣ አይደለም በተለያየ ነገር ይሄ ዋናችን አይደለም ዋናችን አይደለም ዋናችንን መረበሽ የለበትም ሲደረግም ዋናን በማይረብሽ ሁኔታ ወይም ዋናውን ሊያግዝ በሚችል መልኩ መሆን መቻል አለበት የሚል ምን ስላልን ሄድን ከዛ በኋላ ያ ሰነዱን ያየው ለዛ በጣም ትልቅ ሰነድ እንዴት መጣ እንዴት ሄደ እንዴት ነው የሷ ስራ የሰነዱን ሁሉ ለወንድሜ ለሰለሞን ዓለም ሰገድም ለጋሽ ቤተም ሁሉንም ሰጣቸው አዩ ቸርችም ሰጣቸው ሰነዱን አዩ አሁን ሰነዱ ይታወቃል ማለት ነው ከየት እንደመጣ ይታወቃል ባንኩም ይታወቃል ከዛ የተነሳ ነው የገባነውና ይሄ ለኔ ደስ ይለኛል ከቤቱ ይልቅ ደስ የሚለኝ ይሄ ነው አሁን ከእናንተ ቤተክርስቲያን የተወለደ አሁን ለምሳሌ ስለ ሶልዘር ሚኒስትሪ እናንሳ አንተ ከእናንተ ቤተክርስቲያን እየወጣ ነው እና ከቤተክርስቲያን ክልል ወጥቶ አሁን ትልልቅ ሪል ስቴቶችን በመስራት ራሱ አይ ቲንክ ለቤተ ክርስቲያንም ራሱ ትልቅ አቅም የሚሆን ትልቅ ስራንም ይሰራ ሪል ስቴት ነውና ሁለት ነገሮችን ላነሳ ፈልጋለሁ የመጀመሪያው እንዲ ቤተ ክርስቲያን ለማህበረሰብ ራሱ ተጽዕኖ ፈጣሪ መሆኗን የሚያሳይ ይመስለኛል ሁለተኛ ደግሞ ኢቭን ቤተ ክርስቲያን ራሷ ከቅዱሳን ከሚሰበሰብ መባ 10 ስጦታ ብቻ ሳይሆን እንዲ ደግሞ ትልልቅ ስራዎችን እየሰሩ ራስን ማገዝ ለምሳሌ አሁን ቅድም አንተ ብስተነሳ ኢቭን ላጥቢያዎቹ እንኳን መሬት ገዝቶ እንዲያመልኩ እስከማድረክ የተደረሰበት እንቅስቃሴ ስላለና በዚህ ላይ አንተን ሐሳብ ለሌሎች ትምህርት እንዲሆን እንድታነሳልኝ ነው ቤተ ክርስቲያኒቱን እንድትተከል ጌታ ሲያዘኝ
የቤተ ክርስቲያን የገንዘብ ፈሰስ አስራትና መባ ወይም ልዩ ልዩ ስጦታዎች እንደሆነ የታወቀ ነው። መጽሐፍ ቅዱሳዊ ነው። አልነበረ አለ ወደፊትም ይኖራል። ግን እንደዚህ አይነት ደሞ ነገሮች ለቤተ ክርስቲያን ተልእኮ ሊያስኬዱ የሚችሉ የግል ብቻ ሳይሆን እንደ ማህበር እንዴት ይሆናል የሚለውን የዛን ጊዜም የነበረኝ አስተሳሰብ ነው። አዲስ በኋላ የመጣ አይደለም። እና እንደውም የዛ አንድ ጊዜ ላይ የሆነች ነገር እንድትጀመር ተደርጋ በኋላ ያው የነበርንበት የዛ ምስረታው አብሮ ቸርች ምስረታ ጎን ለጎን ነበር። ይሄ ነገር እንደዛ ነው። በቃ ሁል ጊዜ እንደዛ ነው ማስበው። እና በኋላ ግን ስራው በዛብንና ምናምን በዛብንና የነበረው ነገር ተሽጦ ዋጋውን መልሶ ቀረ። ስለዚህ ሁለተኛም እንደዚሁ ሆነ። ሶስተኛም ነበረ። አራተኛው ነው አሁን የተሳካው። ይሄ ሁሉ መናገር በታማኝነት ተገቢ ነው። ምንድነው የራይ አካሄድ ውስጥ ያለ የራይ አካሄድ ብዙ ክል ይገጥመው ይችላል። ምክንያቱም ብዙ ሊሆን ይችላል። ነገር ግን አንድ ወቅት ላይ ደግሞ ጊዜው መጥቶ ነገሮቹን ወደ መልክ ይዛል። ፈተና ይገጥመዋል፣ ችግር ይገጥመዋል፣ ማዕበል ይኖረዋል፣ ያካሄዱ ነገር ያወላግደዋል። አሁን ያለው ግን ጥሩ ነው። እና እንዴት ነው የመጣው ይሄ መሬት የሚባለው ነገር? ርስት የሚባሉ ነገሮች የተወሰኑ ከአባቴ የወሰድኳቸው ነገሮች አሉ። ረጅም ነው ታሪኩ እሱ። በሌላ ደግሞ ትልልቆቹ ከኛ በፊት የነበሩት አብያተ ሰፋፊ መሬት ነው ያሉት። እንደ ኦርቶዶክስ ብትል በቃ አገር ነው። እነ መካነ ኢየሱስ ትልልቆቹ ወረቅላላ ስትል ደስ ይላል አይደለም? ስለዚህ ከዛም የምትወስደው ነገር አለ። በኋላ ወደ ቸርች ተከላ ስትሄድ በኋላ አንድ ጉባኤ ላይ ነው ጌታ ልክ ገና ቸርቿ ስትመሰረት ልክ አንድ ጉባኤ ላይ ያገለገልኩ ይያለ መሃል ከተማ ላይ መሬት አየው። ዋው! በኋላ ለጉባኤው ለጠቅላላ እዛ ለነበረው መሃል ከተማ ላይ መሬት አይቻለሁ፣ ጌታ ያንን መሃል ከተማ ላይ ያለውን ሰጥቶናል የሚል ትንቢት ተናገርኩ። እንግዲህ ትንቢታዊ እንትን ጸጋችንም በጣም ስለማወቅ ጸጋም ስለሆነ እና ከዛ በኋላ ከስንት አመት በኋላ ስለ መሬት ማጥናት ጀመርኩ። በኋላ የሚገርም ኪራይ እንደ ኪራይ እኔ መቼም እንደ ኪራይ እና እንደ አዳራሽ ስፍራ አሁን እኮ ከተማው ህንጻ ተሰርቶ ምን ተሰርቶ ምናምን ነው የዛ ጉን ምንም እኮ የት ቦታ ላይ ምን እንደምታደርግ አይታወቅም። ልንገር አሁን የት ነበረው የእርሻ ሰብል እሱን ለስንት ነው የምንጠቀመው? 3 4 አጥቢያ ብቻ ነበር ወስተው ሳይሆን እንደገና ደግሞ እዚህ ምንድነው እንደሱማቸው ረሳሁት እኮ ራሱ ትምባሆ ሞኖፖል ጋር ያ አስተውሳለሁ። በቃ የነበረ እሱ በታላላቅ ችግር ነው። የመብራት ኃይል አዳራሽ የሚባል አለ። እሱም ቶሎ አይገኝም፣ ድንገትም ልትለቅ ትችላለ። ሌላ ደግሞ ይሄ ብሔራዊ ምንድነው ሎተሪ ነው ብሔራዊ አዳራሽ ፒያሳ፣ እሱም በጣም ከባድ ነው። በቃ እነዚህ ናቸው። ከዛ ትልልቅ የነበረው የዚህ ምንድነው የኤግዚቢሽን በትልልቁ ለማድረግ እዛ ነው የምታደርገው ትልልቅ ነገር ሲኖር። ከዛ የተነሳ ምንም በቃ የት እንደምትሄድ አንዳንድ ጊዜ ጉባኤ ይበተናል። ማአት እኔ አሁን እሱን በቃ እሱ በጣም ብዙ ታሪክ ነው ያለው። እና ያቺ መሬት የምትለው ድምጽ ትክክል እንደሆነች በተግባርም በቃ ተረጋገጠ። ከዛ በኋላ ያው ትንቢትን ደግሞ ይጠራል። አንድ አሜሪካ ሄጄ ሳገለግል የተፈወሰች ልጅቷ ይሁን እሷ ይሁን እንደዚህ ብቻ የተፈወሰች ሴት ነበረች። እና ብቻ በዚህ በኃይል አገልግሎት የተነካ ቤተሰቧ ህይወቷ የተነካ ሴት ነበረ። መሬት እዚህ ነበራት። ድንገት ስትመጣ ይከራይ እኔን ደወለችልኝና እንደሚከራይ ላከራዩ ምፈልገው አንድ መሬት አለኝና እንደውዚህ ማቀው አንተን ነው ምናምን ብላ እንትን አለች። ወዲያውኑ ትዛልኝ የት ነው ስላት ካሳንቺስ። ከዛ በኋላ ሄድን አየነው ነገሩን ለማሳጠር። ከዛ በኋላ ኪራ የነበረውን አይ ወደ ግዢ ምንም እኮ ብር በሌለበት በቃ ጌታ ብሏላ ያ በጣ በዚህ በኩል ጌታ ብሏል በዚህ በኩል እምነት እኔ እምነት ላይ ምንም ጥርጥር የለም። በጣም ሲሪየስ ነው። እምነት የሌለው ነገር
ምን ይሆናል ነገሬ የመለኮቱን የኃይል ዓለም ወደ ምድር ስቦ ተራራው የሚያወርደው እምነት ብቻ ነው በጣም አሜን እምነት ነው የማይታየውን አምላክ በሚታይ መልኩ በመካከላችን የሚያመጣልን ምን ማን ነው እምነት ነው ስለዚህ ጌታም ተናግሯል እዚህ ደግሞ እምነቱ አለ አካውንቱ ግን እንትን ነው የሚነገረው ስለ ሚሊየንስ ነው እንትን የለም መሪዎቹ በጣም ደነገጡ ግን የእምነቴን አካሄድ ደግሞ ያቃሉ ፌንት ያልነቀለ መሪ የለም አነጋግሩ ተነጋገሩ በቃ እንትን ብሎ ስል እኔ ወደ ግዢ ነው የሄድኩት እግዚአብሔር ይመስገን እሷም ጌታ ልታከራ የነበረውን ጌታን ሰምታ በቃ ስጡ ሽጪ ብሎኛል የሚል ነገር መጣ በቃ ተስማማን ወደ ግዢ መጣ መሬቱ ጌታ እንዳለው ገባ ማለት ነው ገባን ማለት ነው ከዛ ጊዜ በኋላ መሬቱ እንዳለ ሆኖ ደግሞ ልክ ቸርቿ ስትተከል አንድ ወቅት ላይ የከተማው የአገሪቷ ኢንፍራስትራክቸር በጠቅላላ መሰረተ ልማት አንድ ትንቢታዊ ጉባኤ ነበር የመጀመሪያ ትንቢታዊ ጉባኤ 3 ቀን አገሪቷ አሁን ያለችበትና ወደፊትም ስለምትሆነው ነገር አገር አቀፍ የሆኑ ትንቢቶች ነበሩ ለ3 ቀን ባብዛኛው ነገር ተፈጽሟል ገና ያልተፈጸሙ የሚፈጸሙ ነገሮች አሉ የዛን ጊዜ ከዛ መካከል አንዱ ምንድን ነበር ትልቅ ህንጻና እዛው ላይ እየተናገርኩ እግዚአብሔር ስለ ህንጻ ያለውን እንትን እኔ ትምርት ወሰድኩበት እግዚአብሔር ስለ መሬትም ከዛ በኋላ ነው መሬት ህንጻ መሬት ህንጻ የሚል ጥናት አደረኩ በኋላ ይሄንን ነገር ወደ ሪል ስቴት መቀራለበት ምን ነገር ከዛ በኋላ እግዚአብሔርም ከአገር አውጥቶ አብርሃምን አገር ነው የሰጠው ከግብጽ አገርም አውጥቶ ከናን ወደሚባል ነው ህዝቡን ያሰፈረው እግዚአብሔር በኔ ቋንቋ ሪል ስቴት ህዝብን ማስፈር አይደል ትክክል ነው ያ በሚለው አሳደኩት ማለት በጣም ወደ 8 ቦታዎች ላይ ትልልቅ ስራዎችን እየሰራችሁ ነው አሁን ወደ 3 ቦታ ፈርሶ 3 ቦታ ግንባታ ተጀምሯል ግንባታ ያ አራተኛ ፎቅ 8 ፎቅ ነው አንዱ ደግሞ ባለ 14 ፎቅ ነው አንዱ ባለ 9 ነው ግን አሁን ፕሮሰስ አለን ፊቱ ወደ ዋና መስመር እንዲመለስና የአንደኛ ለውበቱም ለገቢውም ለከተማ ልማቱም አስተዋጽኦ ያደርጋል ለብዙ ነገር ስላለው ወደዚህ ፊቱን ቢያዞር ከ15 እስከ 19 እንሄዳለን ስለዚህ 19 መሄድ እንችላለን ማለት ነው እሱን ለማድረግ ፕሮሰስ ያደረግነ ነው አንደኛው ደግሞ አርክቴክቸራል ዲዛይኑ ኦልሞስት ያለቀ ነው ከዛ እሱ ካለቀ በኋላ ደግሞ አንደኛውን አራተኛውን እንጀምራለን ማለት ነው ይሄን ስታይ በጣም ትልቅ እንቅስቃሴ ይመስለኛል ማለት የመንፈሳዊውን ዓለም ከማገልገል ባሻገር ቁርሳኑን በመንፈሳዊ አገልግሎት ከማገልገል ባሻገር ደግሞ በአገሪቱ ላይ እንቅስቃሴ ላይ የራስን አሻራ አሳርፈህ ለሌሎችም የሥራ ዕድል ገቢም እንደ አካልም ደግሞ ለአጥቢያ ቤተ ክርስቲያን አቅም የሚሆንን ትልቅ ነገር መፍጠርና ሌሎችም ከዚህ መማር እንዳለባቸው አስባለሁ ትንሽ ፖዝ ላረግ ነው እዚህ ጋር ትንሽ ረፍት ልስጥህና ወደ 34 አመት ልወስድህ ነው ወደ ኋላ እና ያለፍክባቸውን 34 አመት እንደው በወፍ በረር እንደው ተመልክተህ እንደው እነዚህን ባስተካክላቸው ወይም ደግሞ አሁን እድል ተሰጥቶኝ እንደ አዲስ አሁን ብጀምረው እነዚህን አስተካክላቸው ነበር ምትላቸው ወይ ሁለት ወይ ሶስት ነገሮችን ልታነሳት ትችል እንደሆነ እንደውም ቀደም እንኳን ሲችላለሁ ሙዚቃ ሙዚቃ አንዱ ነው አንዱ ሙዚቃ አንዱ ሙዚቃ አሁን ምደርስበታለሁ ቢያስባል ገና ነው በጣም ገና ነው እንግዲህ እኛችን ገና ስለሆነ እስከ 120 ያለንና መካከለኛው ላይ ነን ገና ግማሽ ይቀረናል ገና ለጌታ ፈቃድና ስለዚህ አለና እሱ በጣም እንትን ያረጋኛል እሱን ባደርግ ለምን እሱ ቢኖር እሱ በሱ መስመር ላይ ላመጣ ባገለግል ላመጣ የምችላቸው ሊመጣ የሚችሉ ያገልግሎቱን ስርዓት ሰፊ መሆኑ ሁሉ ጊዜ ይታየኛል ግን በሌላ ዓለም በሌላ ደሞ ያገልግሎት ዋና አገልግሎት ላይ ስለተጠመደን እቺኛውን ለማድረግ አልቻልኩምና ቢኖረኝ ጊዜ ሙዚቃን ብማር በሙዚቃው ዓለም በደንብ እንደዋለለም ጥጉን ባቀውና በዛ በለማመድ ኖሮ አሁን ያለውን ያገለግሎት ስርዓት እቀይረው ነበር በያስባል ሌላኛው ማት ነው ሊኖር የሚችለው እንደዚህ ቢኖር መታስተካክለው የምትለው ከቤተ ክርስቲያንን ከመምራት አቋያ ከራሱ ከመሄድ አቋያ እነዚህን
يبيت كريستيان يتكلا أمتات عندنا دمو باعل جلود دمو نجي سلاسة سوستا متيار لوني عقل جلوسا إهنن بادرك بيه مثلو ترو نجروش ما أصل التوت أتشلال بأمر روساني اللي هون يشلال ب باعل جلود أكاهيدوش يونال بمدرك أيازه اللي هون يشلال ما أصل نجار الله مالت يتلوتن يدقن يتأمرن نوكو من مطاو سلازي متو آمت سماني آمت زتان آمت اندامن نورو هلو كفتتاتشن بآمتو شو كتر لكساي هولو مطاو بزوناتشو بزوناتشو سلازي ما آتناتشو اندو اللال الفو الفو بزي بنتن ببزو ايريا وچلايا وچلالو سنبتشا ايدلم لراسي قزي لراسي راسو لراسي لراسي قزي لأكالي قزي عالسطو بيالسطو بتقزي نبدر لأكالي لمن بقى عقل قلوب وقتو قوال لكن بقى موقع بلو تقبال الليلي تونا كانو ينقل مقبو سرعت انتحان ناقوال انا يمقب سرعت انتبكي بلا نبرا ينقلف سرعت انتبكي تنيا نبرا በዛ ጊዜ የማይቻል ነው ያወቀ ነው መታደርገው ግን ያ ነገር የራሱ በአገልግሎቱ በቤተክርስቲያኒቱ እድገት ላይ የፈጠረብኝ ክፍተት አለ ለምን አካሌን ጫና ስላመጣው ስለዚህ እነዚህ ነገሮች አላደርጋቸውም ነበር እነዚህን እየጠየቁ ለምንድነው እኛ ገና ከናንተ እየተማር ነው ዳገልግሎት እየሄድን ነው ከናንተም ጋር አሁን እኩል መሄድ አገልግሎቶች አሉና ያንዳቹ ልምድ ላንዳችን ላንዲያን እንዲጠቅማል ብዬ ስለማምን ነውና ከሙዚቃው ባሻገር በተለይ ደግሞ አካላዊ ነገርን ከመጠበቅ ለራስ ጊዜ ከመስጠት ጋር ያነሳው በጣም ትልቅ ነገር ይመስለኛል ለቤት ለቤት ውስጥ ላለው ሁሉን ነገር እኔና እሷ ያው አገልጋይም ስለሆን አብረን ነው ሁሉን ነገር ያደረግነው ግን አገልጋይ ባትሆን ኖሮ ምን አደርጋት ነበር ብዬ ሳስብ የኔ አገልግሎት ስርዓት ትክክላል ነበር ማለት ነው የገመገምኩት ገባ አይደለ ግን አብረን በመናገር አብሮ ያገልግሎት እድል ይሰጣል በክፍት ጊዜ ዛው ትገናኛለህ በአገልግሎት የሚጣጣል በመናም ብቻ ይሄ ነገሮች መስተካከል ያለባቸው ነገሮች ለልጅም እንደሚገባ ጊዜ የመስጠት ነገሮች ማለት እንደሚገባ ይከልብ አይደለ አንዳንድ ጊዜ አብረህ እየተጫወትክ የለህም ያኛው ስራ ያገልግሎቱን ይስተሃል እሺ ነገር እዚህ ጭንቅላት ውስጥ አለ ግን ታጫውታለ ልጅ እሱን አላደርገውም ነበር በሙሉ ልብ አደርግ ነበር እና እነዚህ ነገሮች እንደዚህና ሌሎችም አጥተው ነገሮች ሁሉ ልናነሳው አንችልም